voice of America. ትግራይ ክልል ውስጥ በተካሄደው ወታደራዊ ዘመቻና በንሻንጉል ጉምዝ ውስጥ ባለው የጸጥታ ችግር ምክንያት ለተፈናቀሉ 250 ሺህ ዜጎች እስካሁን በቂ ድጋፍ አለመድረሱን የአማራ ብሔራዊ ክልላዊ መንግስት አስታውቋል። በሌላ በኩል በጦርነቱና በሌሎችም ጥቃቶች ለተፈናቀሉና አማራ ክልል ውስጥ ለሚገኙ ተጎጂዎች የአዲስ አበባ አስተዳደር የዕለት ደራሽ ድጋፍ ሰጥቷል። ይህንንም ዘገባ ያጠናቀረችው አስቴር ምስጋናው ነች። ከቤንሻንጉል ጉምዝ ክልል መተከል ዞን ዳንጉሮ ወረዳ ተፈናቅለው ባዊ ብሔረሰብ አስተዳደር ዞን ውስጥ የሚገኙት ወይዘሮ የቴንሽ ገብረህይወት ከልጆቻቸው ጋር መጠለያ ጣቢያ ውስጥ እንደሚገኙና በከፍተኛ ችግር ውስጥ እንዳሉ ይናገራሉ። ለተለም ተፈጥቶ ገና ደምጥ ላይ እናላለታሉ እንደምንላው ተቆና ነው ራብነ ጠማን አለቅነ ፍጣማት አለቁ ለተፈር ተጎዱ እናቶች ተጎዱ አረጋይ ሞቱ። አሁን ዛሬ የወለደች ነፍሰ ጡር አለች። ይገርምሻል የሚያስባጠፉ ነፍሰ ጡርማ ቆጥረሽ ማጨርሶ ማሉ አረጋዊን አሉ ደካሞች ሞት አላበራም ሞት እያለቀ ነው። እዚህም ደግሞ አማራ ክልል ነፍሳችን ያድነናል ብለን ብለን መጠን ብንጠቃ አማራ ክልል መቋታን አይሰጥ ጥራት አለቅነ ለወገን ክርስቲያን ዶን በስላሴትም ሙስሊም ኮን ባና ለህዝብ እፎይታ የሚያደርግ ነገር ተልፏል። ለመንግስት እፎይታችን አቅርብልን እናቴ የምትዘግ ይዘጋል። ባዊ ብሔረሰብ አስተዳደር ዞን 40,000 የሚጠጉ ተፈናቃዮች ይገኛሉ። ከነዚህ ውስጥ 4,000 የሚጠጉት መጠለያ ጣቢያ ውስጥ እንደሚገኙና በቂ ድጋፍ እየተደረገ እንዳልሆነ የጓንጓ ወረዳ አደጋ መከላከልና ምግብ ዋስትና ልዩ ድጋፍ የሚሹ አካባቢዎች ጽፈት ቤት ኃላፊ አቶ ደረበው በላይ ይናገራሉ። 40,000 ደርሷል ዛሬ ዳታ ተወሰነ እንጂ ይጎል ወደ 40,000 የተጠጋ ነው። እና የት ነው ያሉት እነዚያ መጠለያ ጣቢያ ውስጥ ናቸው? በስደተኞች ጣቢያ ውስጥ 4,000 ያላነሰ ሰው አለ። በአሁኑ ሰዓት የተሟላ ድጋፍ የሚቀረብ አይደለም። በዛ በኩል በየዘመድ አዝማድ ነው አብዛኛውን ያለ ተፈናቃዩ። እዚህ መጠለያ ላይ ያሉት ያው ዘመድ አዝማድ የሌላቸውና የሚጠጉበት ተከራይተው መኖር ማይችሉትም ነው ካምፕ ውስጥ ያስገባ ናቸው። ወደ 750 ኩንታል ያህል አሰራጭናል። በየወረዳው በቀበሌዎች በሚቀርባቸው የቀበሌ ማዕከላት ስርጭቱን እያካሄድን ነው ያለን። አሁንም ገና አልጨረስንም እያሰራጨን ነው። የክልሉ አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ኮሚሽን የህዝብ ግንኙነት ኃላፊ አቶ እያሱ መስፍን በጦርነት ምክንያት የተፈናቀሉትን ጨምሮ በክልሉ ከ250,000 በላይ ተፈናቃዮች በቂ ምግብ እያገኙ አይደለም ብለዋል። ምክንያቱንም አብራርተዋል። በህግ ማስከበሩ በአጎራባች በወልቃይት እና ወልቃይት ዙሪያ ባሉ አካባቢዎች የተፈናቀሉ ወገኖች ናቸው። እነዚህ ወገኖች የዕለት ድጋፍ የሚፈልጉ ናቸው እና ፈጣንና ተደራሽ የሆነ ድጋፍ ያስፈልጋቸዋል። ይህን መሰረት ያደረገ ስራ ሊሰራ ይገባል ነው የምንለው። በአሁኑ ሰዓት በክልላችን ከ250,000 በላይ ተፈናቃዮች ይገኛሉ ማለት ነው። ለማህበረሰቡ ለማድረስ በሚደረግበት ጥረት ውስጥ የተለያዩ ችግሮች አሉ። አንደኛ ከፌደራል አደጋ ስጋት የሚላኩ እህሎች የመዘግየት ሁኔታ ይታያል። ይሄ መሰረታዊ ችግር እንደሆነ አይተናልና የፌደራል አደጋ ስጋት ስራ አመራርም እህሉን ፈጣንና ተደራሽ በሆነ አግባብ መላክ መቻል አለበት። እስካሁን እያደረገልን ያለ አበረታች ነገር ነው። ነገር ግን አሁን የመዘግየት ነገር ታይቷልና ይህን ለመቅረፍ የሁላችንም ርብርብ ያስፈልጋል። የፌደራል አደጋ ስጋት ስራ አመራር ኮሚሽን በቀረበው ቅሬታ ላይ መልስ እንዲሰጥ ለዛሬ ያደረግነው ጥረት አልተሳካም። በተያያዘ ዜና የአዲስ አበባ ከተማ አስተዳደር ለተፈናቀሉ የአማራ ክልል ዜጎች ሰዎች 3000 ኩንታል የምግብ እህል ድጋፍ አድርጓል። ድጋፉን የተረከቡት የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ፋንታ ማንደፍሮ አስተዳደሩ በቀሪ ድጋፎችም ከጎናቸው እንዲቆም ጥሪ አቅርበዋል። ለኢትዮጵያዊነት ታላቅ ተምሳሌት ለሆነው የአዲስ አበባ ህዝብና ለአዲስ አበባ ከተማ አስተዳደር በክልሉ ህዝብና መንግስት ስም ከፍ ያለ ምስጋና እናቀርባለን። ድጋፍ በወቅቱ ሲደርስ ነው ትርጉም የሚኖረው። የዘገየ ድጋፍ አንዳንዴ ለዜጎቻችን ዘግይተን ስንደርስ ከድጋፍ በማይቆጠርበት ሰዓት ይሆናልና ይሄኛው ግን እጅግ በሚፈልጉበት ሰዓት እጅግ መደገፍ ባለባቸው ሰዓት ነው የደረሰና የክልሉ መንግስት ወደፊትም ለሌሎችም አካላት ለሌሎችም ክልሎች በጦርነቱ ምክንያት ከቤታቸው ተፈናቅለው ተሰደው ላሉ እጅግ አስከፊ በሆነ ሁኔታ ቤተሰቦቻችን ላጡ የማይካድራ ሰማዕታት እንዲደርሱ አሁንም ቢሆን ድጋፉ ጀመረ እንጂ አላለቀምና ቀጣይ እንድታደርጉ በክልሉ መንግስትና ህዝብ ስም ጥሪያችንን እናስተላልፋለን። የአዲስ አበባ ከተማ አስተዳደር የአደጋ ስጋት ስራ አመራር ኮሚሽነር ሰለሞን ፍሳህ እንደገለጹት በሰሜኑ የሀገሪቱ ክፍል ጉዳት ለደረሰባቸውና ለተፈናቀሉ ዜጎች መልሶ ለማቋቋም ድጋፎች ተደርገዋል ብለዋል። በአጠቃላይ ወደ 3000 ኩንታል እህል ነው ዘን የመጣ ነው። በተለይ የከተማችን አስተዳደር ምክትል ከንቲባ ክብርት ወይዘሮ አዳነች አቤቤ ለጉዳዩ በጣም ከፍተኛ ትኩረት በመስጠት በከተማችን ካሉ ባለሀብቶች እና የማህበረሰብ ክፍሎች እንደዚሁም ከከተማ አስተዳደሩ በጀት በተቀነሰ ወጪ የተገዛ ሀብት ነው።
ይሄ ዛሬ የመጀመሪያው ነው እንጂ በአንድ ጊዜ የሚጠናቀቅ ድጋፍ አይደለም። እሳቸው ለተለያዩ ለአማራ ክልል ብቻ ሳይሆን በተለያዩ ሀገራችን ክልል ለተመስታይ ጉዳት ለደረሰባቸው ድጋፍ ለሚያደርጋቸው አካላት ክልሎችም ጭምር ነው ድጋፉ የተሰባሰበው። ዛሬኛ ይዘን የመጣነው 3000 ኩንታል ይሁን እንጂ ለአፋርም ለሌሎችም አካባቢዎች ላይ የራሳችንን አስተዋጽኦ ለማድረግ የተሰራ ስራ መሆኑን በዚህ አጋጣሚ መግለጽ ነው የምወደው። በረው የአማራ ልዩ ኃይልና ሚሊሻ እኛም ከጎንህ ነን። ያደረከውን ድጋፍ የነበረውን ጦርነት ያደረከውን ነገር በሙሉ ከልባችን የሚወጣ አይደለም፣ እንደግፋለን። ህግ ለማስከበር ላይ የተከፈለው መስዋዕትነት ጭምር እንደ መስዋዕትነት የምንቀበለው ነው ብሎ ለማለት ነው ነገር ለማስቀመጥ ስለተፈለገ የተደረገ ድጋፍ ነው ማለት ነው። ከሁለት ዓመት ወዲህ በተለያዩ ክልሎች የሚኖሩ የአማራ ብሔር ተወላጆች ማንነትን መሰረት ባደረገ ጥቃት ከቤት ንብረታቸው እየተፈናቀሉ ወደ አማራ ክልል እንደሚገቡ ተገልጿል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር። The Voice of America.